سلام تنا استلين كبراتنا كبران إن كان دنا متى شو إرمي زي إثيوبيا لين متى شو تأربع سلسا بالولت ما ينتاك في النوم النملكة تا وعبرون تاچون كست تاچون يهن يا مارا أربع سلسا عبر النملكة تعلن كلن مرجع ودن نان تنا كربالن هذا ديسكونا شو كنيا قط وداجو سبسكرايب أرجون إن ديو ميدو الملكة تون بتتشانو إن دزي بيجك أنو ودن نان تجا ببيت لمبوسا برنامجن يدر سال عبرون تاچون إن دستون قابزنا شو كمشغاغر يا بوهالا بيتون بدن بن ملكة توالن وغاون من سمالن عبرنن بيت لنبوسا انقوان دنا متاچو بالولت مينتا عربا سلسا اندنيا وللاينو من ملكة تو ይህ ገና እንደገባችሁ የምታገኙት ቁም ሳጥን ወይ ደግሞ ካቢኔት የተሰራለት ነው ማንኛውም ነገር ስቶር ልታረጉበት ትችላላችሁ እንደናንተ አጠቃቀም እዚህ ጋር 3 ድሮር አለው ወደዚህ ገባ ስንል የምትመለከቱት ዞር ብለን سنመለከተው ቁጭ ብላችሁ ማንኛውንም አክሰስ ከስር ደግሞ ጫማ ልታስቀምጡበት ስፔስ ነው ያለው እናልፋለን ወደዚህ سنልፍ ከፍታው የምትመለከቱትን የሚመስል ከፍታ በጥሩ ሁኔታ ተሰርቶለታል ወደዚህ سنጠጋ ወለሉ ፓርኬ የሚመስል አይነት ነው የምትመስሉት ግን ሴራሚክ ነው የውሃ ዲስፔንሰር አላችሁ ወደዚህ ወደ ዳይኒንግ እና ወደ ሊሊሚንጉ እናልፋለን ግን ካሜራው ወደዚህ ዞርና እዚህ ጋር ኦፕን ኪችን አለው ኦፕን ኪችኑ የተለጠፈ ነው ኒት ነው በጣም ኳሊቲ አለው እዚህ ጋር ማይክሮዌቭ አለ ማንኛውም ነገር ልታቆምበት የምትችሉት ልታሞቁበት የምትችሉት ከዛ ባሻገር ደግሞ ፍሪጅ ተለቅ ያለ ፍሪጅ ነው ይሄን መጠቀም ትችላላችሁ ፍሪጁ ይሄን ነው የሚመስለው በጣም ቆንጆ ነው ኢንተርኔት ዋይፋይ እዚህ ውስጥ አክሰስ ታደርጋላችሁ ዲኤስቲቪ አለው እንግራችኋለን ወደ ኪችኑ እናልፍና እዚህ ጋር ኪችን አለ እንደምትመለከቱት ኦፕን ኪችን አለው ኒት ነው ስትገቡ እዚህ ውስጥ 40 60 ላይ መስላችሁ ይችላል እጅ ግን በጣም በጥሩ ሁኔታ የተሰራ ነው ወደ ኪችኑ አለፍን ኪችኑ በጣም ቆንጆ ነው እያንዳንዱ ነገር በመክንያት የተሰራበት ቤት ነው ሰፋ ያለ ነው የምትመለከቱት ከዚህ ወደዛ ያለው ማንኛውንም ኪችን ካቢኔት ብዙ ጊዜ አጠር ያሉ ናቸው ይሄ ግን የላይኛው ስፔስ ትንሽ አጠር ቢልም የታችኛው ግን ቆንጆ ምንም ነገር ልትከትፉበት ልታገለግላችሁ የሚችል ነው ኦ በጣም ቆንጆ ስቶቭ አለው ስቶቭ ኤሌክትሪክም ከዛ ባሻገር ጋዝም የምትጠቀሙበት ነው ጋዝ እዚህ ውስጥ አለው ሲንክ አለው 40 60 ወደ ውጭ ማየት ትችላላችሁ ሳህናችሁ መደርደሪያ ስፔስ አለው ሳከር ከፈለጋችሁ ቬንቲሌሽን ስላለው ሽታው በጥቅላላ በደንብ ይወጣል ከዛ ባሻገር ወደዚህ ጋር ስታልፉ ማጠቢያ አለ ይሄ የምትመለከቱት ማጠቢያ ነው ይሄ ማጠቢያ ሙሉ ለሙሉ የተገጠመ ነው ስለተገጠመ እዚሁ ጋር አስቀምጣችሁ ውሃ ሞልታችሁ አጥባችሁ ወደዛው ፍሎ ማድረግ ይችላል ኤሌክትሪክ ሲስተም ስላለው ኤሌክትሪክ በዚህ በኩል ማግኔት የሚችል ነው እጅ ቆንጆ ተጠቅማችሁ መክደን የምትችሉት ሲፈናጠቅ እንዳይፈናጠቅ ወጥ ወደዛ መከላከል የሚችል መስታወት አለው 40 60 ይሄ እንዴ መሰለው ውበት
متملكتوت كونجو داينينج علو بتام كونجو يسالون سبيس ني علو سيلينغو قدام اندالكواچو ውበت علو مبراتو سيمبل جن ውበት ያለው ነገር ነው متملكتوት ወደ ሊቪንግ ስታልፉ የሶፋው ከለሩም ከፍታውም ያቀማመጥ የጉልበታችሁ ላይ ያለው ስትቀመጡ ያለው ስሜትም እጅግ ደስ ይላል አንዳንዱ አጠር ይላል አንዳንዱ ረዘም ይላል ግን ይሄ ቆንጆ አይነት አቀማመጥ ብርሃን በደንብ ይገባል ቆንጆ የመጋረጃ ከለሩ የከለሩ ስብጥሮች አንዳንዴ ሰዎች ቤት ውስጥ በጣም ደስ የሚል ስሜት እንዲፈጥር ያረጋል የምታዩቱን የሚያህል ትልቅ ስክሪን ኢንሻአላህ ዲኤስቲቪ መጠቀም ይችላሉ ቴሌቪዥን አገልግሎት መጠቀም ይችላሉ ነው ምንጣፍ አለው ይሄ እንግዲህ 40 60 ላይ ነው ያለ ነው እናልፋለን ስፖት ላይቶችን አይታችኋል ይሄ እንደ ስቶር ታስቡታላችሁ በጣም በጥሩ ሁኔታ የተሰራ ነው ሚድስ ሩም ካለ ማለት ቤታችሁ ሲያገለግላችሁ የሚፈልግ ሰው ልብሳቸውን ምናምን ሊያስቀምጥበት እንዲችል አድርገው ነው የሰሩት እነዚህ ሁለቱ ተጋብላችሁ ስትመለከቱት ጫማ እንድደረድሩባቸው አድርገው ነው የሰሩት MDF ነው ከለሩ ክሬም የሚመስል የሚያምር ውበት ያለው ነው ስታልፉ እዚህ ጋር በጣም ቆንጆ በካሜራችን ትመለከቱታላችሁ የእጅ መታጠቢያ ስፔስ አለው ቆንጆ የእጅ መታጠቢያ ስፔስ አለው ከዛ በኋላ እዚች ጋር አንድ ንጽህና መጠበቂያ አለው ይሄ በካሜራችን እንመለከቷለን ንጽህና መጠበቂያው አንድ ናት በጣም ታምራለች ወይ ደግሞ ሁለተኛ አገልግሎት ነው የምትጠቀሙበት ሁለተኛው ነው ማስተር መኝታ ክፍሉንና የልጆች መኝታ ክፍሉን አሳያችኋለሁ ግን እንደ ኮመን እንደ ሌላው እንደ ጭብጥ ራሱ ሌላ ሰው ቤት ውስጥ ቢጠቀመው በጣም ሪኮመንደብል የሆነ አሰራር ስለሆነ ስለወደድኩት ይሄ ግዲን የግላ አስተያየት ነው 40 60 ላይ ነው ያለ ነው እና ቆንጆ ነው ይሄን የሚመስል ነው አፕሪሺየት የሚደረግ ነው ወደ ዋናው መኝታ ክፍል እናልፋለን አልጋው ይሄን ነው የሚመስለው ሰፋ ያለ ስፔስ አለው ብትፈልጉ ትንሽ ከፍ ማድረግ ትችላላችሁ በዚህ በኩል ባልከን አለ በረንዳ አለው በበረንዳው በኩል ከተማውን ማየት የሚያስችል ነው የበረንዳው ውጪን ደግሞ ግሪን አርጎታል ማለት አርቲፊሻል ሳር ተተክሎለታል ቁም ሳጥኑን በጣም በሚገርም ውበት ነው የተሰራው በቁም ልብሶችን ልታስቀምጡበት የምትችሉት ሰፋፊ የሆኑ አጣጥፋችሁ ቲሸርቶችን ልታስቀምጡበት የምትችሉ በጣም በጥራት የሆነ ፍርክስክስ ያላለ ውበት ያለው ነው ከዛ ባሻገር ወደዚህ ጋር ጠጋ ስትሉ ወደ መታጠቢያ ክፍል የምትጠቀሟቸው ሻምፖ ሊሆኑ ይችላሉ ማንኛውንም ነገር የምትጠቀሟቸው ነገሮች እንድትጠቀሙ የምደረድሩበት ቦታ ስፔስ ያለው ነው ሰፊ ነው እጅ መታጠቢያ የንጽህና መጠበቂያ የተጋደመ ቦይለር
جيت ياللو بزقات مكفت يمتشلوت شاور بوكس ياللو تليفون شاور بتاك متشلوب بالتليفون شاور عالو بتمسا سهوني تادمو كلاي هنا شو متاك متشلوب بات بترو هني تا بنيت ملكو يتسرانو زيغا فوتا مسكمت فينتليشن على ይሄ እንግዲህ ማስተሩ ነው ማስተሩ ልጅ የሆነ ነው ከፍታው ከፍ ያለ ነው የምትመለከቱት ወደ ልጆች መኝታ ክፍል ጋለው ልጆችን በደንብ ሃንድል ማድረግ ይችላል ቆንጆ አልጋ ነው ስለዚህ ቁምሳጥኑም በጣም ቆንጆ ነው ዲዛይን ዋይዝ በጣም የሚገርም ቤት ነው ይሄ እንግዳ ማረፊያ ቢሆንም 40 60 ነው የሚገኘው እንግዲህ መገናኛ ዙሪያ ላይ የሚገኝ ነው እጅግ ቆንጆ ስፍራ ላይ ይገኛል መኝታ ክፍል ያያችሁትን ፋሲሊቲ ጥንቅቅ አርጎ ያዘ ምርጥ ቦታ ላይ መገናኛ የሚገኝ ስፍራ ላይ ይህ ማረፊያ ሙሉ የሞላለት ነው ይሄን እንግዲህ በኪራይ እንግዳ ማረፊያውን የራሴ ላርገው ብላችሁ ካሰባችሁ ዋጋው 80 ሺህ ብር ነው አብሮነታችሁን ሰጣችሁን እዚህ ድረስ ስለተከታተላችሁ እጅግና መሰግናለን ይህን ቤት በኪራይ ለራሴ ላርገው ብላችሁ ካሰባችሁ ስልካችንን አግኝታችሁ ደውላችሁ የራሳችሁን እንድታረጉት ጋበዝናችሁ መልካሙን ተመኘን ሰላም